ሰላም ጤና ይስጥልን የኢቲቪ ሚዲያ ቤተሰቦች እንደምሰነበታችሁ። ለዛሬ የተለያዩ አጠራጣሪ ቪዲዮዎችን ይዘን መጥተናል። የታዘብናቸውን አብረን እናያቸዋለን። እናንተም የራሳችሁን ሀሳብ አስተያየት አስቀምጡ። ለወደፊቱ በጤናው ዘርፍ በሰፊው ለመምጣት እያሰብን ስለሆነ ይህንን ቻናል ሰብስክራይብ እያደረጋችሁ 1000 ሙሉልን። እናመሰግናለን። ኢንተንሲቭ ኬር ዩኒት የገባ ፔሸንት በሙሉ ይሞታል ማለት አይደለም። በተለይ ይሄ ዜና ለጤና ባለሙያ ይከብዳል። ማን ነው የሚሸኘው? እስቲ ይሄን ዜና እንስማ። እንዲያልፍ ማድረግ የሚፈቅድ ህግ ለፓርላማ መቅረቡ ተሰማ። በመሳሪያ ብቻ የተመሰረተ የአተነፋፈስ ስርዓት ስለሚቋረጥበት ሁኔታ የሚደነግገው ይኸው ረቂቅ ህግ የጤና አገልግሎት አስተዳደር አዋጅ ተብሎ የቀረበ ሲሆን ዓላማውም የሀገሪቱን እድገት ለማስቀጠልና የህብረተሰቡን ኑሮ ለማሻሻል በሚደረግ ጥረት የልማቱን እንቅስቃሴ የሆነውን የህብረተሰብ ጤናም በተሟላ ሁኔታ መጠበቅ እንደሆነ ረቂቅ ህጉም በመግቢያው ላይ ይጠቅሳል። በዚህ መሰረትም ህጉ በፓርላማ ሲጸድቅ በመሳሪያ ብቻ ላይ የተመሰረተ የአተነፋፈስ ስርዓትን ማቋረጥ የሚፈቅድ ህግ ወይም የልብና የመተንፈሻ አካላትን የአሰራር ስርዓትን መመለስ በማይችልበት ደረጃ ስራቸውን ሲያቆሙ ወይም የአንጎል ሞት ሲረጋገጥ ብቻ የሚፈጸም ነው ብለዋል። በራሱ እኮ ይሞታል። ፔሸንቱ የሚሞት ከሆነ በራሱ ይሞታል፣ ግን በሰው አይሆንም። በጣም ይከብዳል። አይድንም ብሎ አይሲዩ የገባ ፔሸንት በጣም ይከብዳል። ሀሳብ አስተያየታችሁን አስቀምጡ። የሚሰማችሁን በጣም ስለገረመኝ የወደፊት እጣ ፈንታችን በዚህ ከቀጠልም ቤት መስራት ስለሚከብደን ጫካ ገብተን እንጨት ላይ እንደዚህ መኖራችን አይቀርም። እስቲ በጣም የገረመኝን ቪዲዮ እንመልከት። ተመልከቱ። አዳዲስ ድስት ገዝቶ ነው የወጣው። በዚህ ከቀጠልን በቃ እንደዚህ ነው፣ ጫካ ውስጥ ነው መኖር የምንጀምረው። ቤት መስራት አንችልም። በተለይ መንግስት ሰራተኛ ድሮ ስንማር በግ ሳር እንጂ ስጋ አይበላም፣ ሳር በል ነው ወይም ሄርቢቨረስ ነው ተብለን ተምረናል። ውሻም ስጋ በል ነው ወይም ካርኒቨረስ ነው እንጂ ሳር ቅጠል አይበላም ተብለን ተምረናል። አሁን ላይ በጉም ስጋ መብላት ጀምሯል፣ ውሻውም ሳር ቅጠሉን መብላት ጀምሯል። እስቲ እቺን ቪዲዮ አይተን ሰው ወሬ አምሮቱ ስሪ ሰደደ ጮማ የቆረጠ ሽንጥ ያወረደ ከቦዴው ከሻኛው የውሻውማ ኮመት ነው። ከዚህ ሁሉ ስጋ ምላስ ተወደደ። Something extraordinary happened in Ethiopia. A massive 50-kilometer crack appeared, hinting at the birth of a new ocean. This crack formed as 3 tectonic plates moved apart, slowly widening the gap. Since then, the crack has been getting bigger, and experts believe it will eventually split Africa into 2 continents, creating a new ocean in the process. This could have a profound impact on millions of lives and completely change the landscape of Africa. ከውሃሽ መጠጣት ያምረኛል ካየሽ መተንፈስ አረንጓዴ
በአረንጓዴ ቢጫ ቀዩ ሰንደቅሽ ሰላም ልምላሜ ጸጋ ያልብስሽ አረንጓዴ ቢጫ ቀዩ ሰንደቅሽ አልብሽን አንድ ላይ ልጆቼ ብለሽ በአረንጓዴ ቢጫ ቀዩ ሰንደቅሽ ሰላም ልምላሜ ጸጋ ያልብስሽ አዳራሹ መርካቶ ትልቁ ሀብት ያለው በሀብቱ ድሃው በጉልበቱ እንዴት ነው መርካቶ ያንቺ አለሽበት እንዴት ነው መርካቶ አንቺ አለሽበት አዲስ አበባ ሰፋሽ ወይስ ጠበብሽ ወይ አዲስ አበባን እማሽ ቆረቆስሽ ቧትሞይም ነበር ውጥንታ አራዳ ሳለሽ ቧትሞይም ነበር ውጥንታ አራዳ ሳለሽ ከሰሜን ከደቡብ ከምስራቅ ከምዕራብ እንደ ደሮ ጫጩት ልጆቿን ሰብስባ አዲስ አበባን አሏት አዲስ አበባ አዲስ አበባን አሏት አዲስ አበባ